ወጣት አጸዳ ክሊሉ በቃፍታው መራ ወረዳ ብቸኛ ሴት የሚልሻ ባል ነች። ቀደም ሲል አሸባሪው ህውሃት የወልቃይት ጠገዴ አካባቢን ግዛቱ አድርጎ ሲያስተዳድር በነበረበት ወቅት በአማራ ላይ ያደርስ የነበረው የጭቆና ቁጭት ምክንያት አሁን አካባቢዋን ሰላምና የህብረተሰቡን ደህንነት ለመጠበቅ ወደ ሚልሻነት ለመቀላቀል እንደተነሳሳች ገልጻለች። አሸባሪው ህውሃት ተመልሶ እንዳይመጣም ከቃፍታው መራ ነዋሪዎች ጋር በጋራ አካባቢያቸውን እየተጠበቁ እንደሚገኙ ወጣት አጸደት እናገራለች። ምንሻ ይወጣሉ፣ ሲቪልም ይወጣሉ። ለምን አገራችን ናት። ከኛ በላይ ማንም ይጠብቃት ሰው የለም። በራሳችን ነው የምንጠብቃት። ሁላችን ወጣለን፣ አገራችን በራሳችን እንጠብቃለን። ምንሻ ካለ ምንሻ በቅማችን ይዘን እኛም ሲቪል ከነሱ ጋር ሆነን አገራችን በራሳችን እንጠብቃታለን። ለዚህ ብዬ ነው እኔም ሴት ነኝ ቁሜ ከወንዶች ጋር ብቻ እኔና አቶ እንዲወጡ አገራችን በራሳችን እንድንጠብቅ ጣላት እንዳይገባን አግራችን እንጠብቅ ብየ ነው ወጣት። ሴት ሚሊሻ አጸዳ ክሊሉ ያለ ኢትዮጵያ መኖር አይቻልምና ሁሉም ህብረተሰብ በዚህው የጾታ ልዩነት ሳይደርግ ለሰላሙ ሊነቃ እንደሚገባ ገልጻለች። ኢትዮጵያ በካለ ኢትዮጵያ መኖር አይቻልም። ኢትዮጵያ ዘነ ምን ኮራው ኢትዮጵያ ካለች እኛም አለን፣ ኢትዮጵያም ከሌለች እኛም የለንም። አገር እናት ናትና ለሀገራችን ብለን ደሞ እስከመጨረሻ እንቆማለን። ያልነቃ ወጣት ካለ ይንቃ። ሴቶቹም ይሁን ወንደቹም ይሁን አብራችን ወጥተን መክተን አገራችን እንጠብቅ። በቃፍታ ሁመራ ወረዳ ሚሊሻ ጽፈት ቤት ኃላፊ 50 ለቃ ስማቸው ገብሩ በበኩላቸው ወደ ሚሊሻነት የመቀላቀል ፍላጎት ያላቸውን ሴቶች ወረዳው እንደሚያበረታታ ተጠቅሰው ሴት አባላትን ቁጥር ለመጨመር የወረዳው ሚሊሻ ጽፈት ቤት ጥረት በማድረግ ላይ እንደሚገኝም አስረድተዋል። የቃፍታ ሁመራ ወረዳ ሚሊሻዎች አሸባሪው ህውሃትን ለመደምሰስ ከጥቅምት 24 ቀን ጀምሮ ከፍተኛ ድርሻ እንዳበረከቱ 50 ለቃ ስማቸው ገብሩ ገልጸዋል። አሁንም ቦታዎችን ለመቆጣጠር በሚያደርገው ጥረት ወደ አካባቢያቸው ህውሃት እንዳይገባ ጥብቅ ጥበቃ እየተደረገ እንደሚገኝ ኃላፊው አስረዳሉ። ጠላት ትናንትና በቂ አመራር ተደራጅቶ የኢትዮጵያን ሀፍት ይዞ ያ ሁሉም ያልተሳካለት ትናንትና እግረን አውጪ ብሎ ሲርበደበት ቆይቶ አሁን ተደራጅቶ በእጀ ምድር እቆጣጠራለሁ ለሚያስበው ጠላት ይሄ ህልም ነው። ጠላት ግን ልክ እንደ አልሻባዎች እንደ ሶማሌ ተስፋ የመቁረጥ ስራና ለማድረግ ሪጅራጆች ሊኖሩ ይችላሉ። እነዚህ ሪጅራጆች ደግሞ ማጥፋት የሚገባን ለማጥፋት ተዘጋጅተናል። በቁርጠኝነት ተነስተን ተዘጋጅተን እንገኛለን። የቃፍታ ሁመራ ወረዳ ሚሊሻዎች የአካባቢያቸውን ሰላም በአስተማማኝ ሁኔታ ለማስቀጠል ከሌሎች የጸጥታ አካላትና ከህብረተሰቡ ጋር አንድ በመሆን በቅንጅት እየሰሩ እንደሚገኙም አስረድተዋል። ውስጣችን አንድ ነው፣ ልባችን አንድ ነው። የተከፋፈለ ልብ የለንም፣ ክፉ ሰውም የለንም። እርስ በርሳችን ነን። እርስ በርሳችን ስለሆነ ደግሞ አንድ ሆነን ሁላችን አገራችን እየጠበቅን ነው ያለነው። ይገርማል። እንዲያውም ሁሉ ሰው ነቅቷል። አሁን ካሁን በፊት ወጣ የሚያቀጻጽታው ጸጥታ የወጣ ነው። ካሁን በፊት የሚረብሽ የነበረ እየስተካከለ ነው። ለምን? ናጽነቱ ስላገኘ ደስ ስላለው ናጽነቱን ስላገኘ አሁን ካሁን በፊት ይረብሽ የነበረ ጸጥታ ልጆች አሁን በራሳቸው ጸጥታ ወጥቶ እየጠበቁ ነው። አሁንም መስዋዕትነት የከፈለ ጠላትን ለመጣበት ተደራጅቶ ከልዩ ኃይል ጎን ሆኖ ከመከላከያ እጅና ጓንት ሆኖ ያሉን መታሪያውን ይዞ መሳሪያ ያለው በመሳሪያው መሳሪያ የሌለው በጀሌ በጀሌውም የሌለ ሌላ ሴቱም ወንዱም ወጣቱም ተከዜ ትናንትናን ቆረናል አሁን እንቀብረዋለን ብሎ በተለያዩ ድጋፍ በማድረግና ተዘጋጅቶ ይገኛል። በቃፍታ ሁመራ ወረዳ ሚሊሻዎችን ለማጠናከር ብቁ ለሆኑ ወጣቶች ወታደራዊ ስልጠና እየተሰጠ ይገኛል። የደብረ ታቦር ወጣቶች አሸባሪውን ህውሃት ቡድን ወደ ከተማው ሰርጎ እንዳይገባ ከተማውን በተቀናጀ ሁኔታ እየተጠበቁ ይገኛሉ። ወጣቶቹ ወደ ከተማው የሚገቡ የማህበረሰብ ክፍሎችና ተሽከርካሪዎችን በተደራጀ አግባብ ፍተሻ ያደረጉ ሰላማቸውን ለማረጋገጥ በቁርጠኝነት እየሰሩ መሆኑን ገልጸዋል። ወጣቱ በራሱ ፈቃድ ከተማውን ለማስጠበቅ ከምንም በላይ ቀንም ማታም ባለው አቅምና በሚችለው መጠን ያለውን ስራ በተከታታይ በሚገባው ሁኔታ እየሰራ ነው። በውሸት የተቀረጸ ማህተም መታወቂያ እየሰሩ የሚገቡ ብዙ ሰርጎ ገቦች አሉ። እነሱን ይዘናልኝ ጫትና ሀሸሽ ሁሉ የሚያቀብሉ ሰዎች ነበሩ። እነሱንም ለህግ አቅርበናል። ወጣቱ የከተማውን ሰላም ከመጠበቅ ባሻገር ወራሪውን የህወሓት ጦር በመመከት የኢትዮጵያን ሰላም ለሚያስከብሩ የሰራዊት አባላት ሰንቅ እያዘጋጁ ድጋፋቸውን አጠናክረው ቀጥለዋል። በምንችለው ያለን በኪሳችን የሌለን ደግሞ በወንድሞቻችን እየሰባሰብ በምንችለው ውጊያ ላይ እስካሉ ወንድሞቻችን ድረስ ግንባር ድረስ ሄደን እንጀራ እያጎረስን እያበላን አሁንም ቢሆን ወደሚቀጥለው ውጊያ እስከመጨረሻው እንዋጋለን፣ እንፋለማለን።
በሚቀጥለው ድርስ ከመናደርስ ከመጨረሻው ድረስ ህይወታችን እንሰዋለን። ህብረታቦር ወጣቶችም በጁንታው የሐሰት ወሬ ማህበረሰቡ ሳይደናገጥ አካባቢውን ጠንክሮ በመጠበቅ ከሰራዊቱ ጎን ለንቆም ይገባል ብለዋል። በኢንጂነሪንግ ተመርቄ መጥቻለሁ፣ ግን መማሪያን እኔ እንደምንም አልቆጥረው። ከጫካ ላይ ከሚያሩት ወታደሮች በላይ እኔ ነፍስ የለኝምና ከምንም ታምር በላይ ያለፉትና የህይወታቸውን የሰው ወንድሞቻችን ከነሱም በላይኛ ህይወታችን ለመሰዋት ዝግጁ ነን። ማንኛውም ህብረተሰብ ወጣትም ሆነ ማንኛውም ሰው አንድ ላይ ሆነን ወደ ግንባር ወዳለንበት ተረጋግተን ራሳችን እየተዋጥን እየተገዳደፍን እንድንቀጥል ወደፊት ነው የምፈልገው ነው። የህዋት አሸባሪ ቡድን አማራና ያፋር ክልል የተለያዩ አካባቢዎችን በመውረር ኢትዮጵያን እንድትፈርስ ከውጭ ጠላቶች ጋር በመሆን የባንዳነት ተግባሩን እየፈጸመ ይገኛል። መላ ኢትዮጵያንም የዚህ አሸባሪ ቡድን ሀገር የማፍረስ ተግባር ከማውገዝ ጀምሮ በጦር ግንባር በመሰለፍ ለሀገር ሉዓላዊነት እየተፋለሙ ይገኛሉ። አሸባሪ ቡድኑ በጦር ግንባር ክፉኛ ኪሳራ እየደረሰበት ቢሆንም የተለያዩ ሰርጎ ገብ ተላላኪዎችን በሁሉም የሀገሪቱ አካባቢዎች በማሰማራት የሽብር ወንጀል ለመፈጸም ሲሞክር ይስተዋላል። በምዕራብ ጎጃም ዞን የቡሬ ከተማ ነዋሪዎች የባንዳውን ድርጊት ቀድሞ በመረዳት ይህንን እኩይ ድርጊት ለማክሸፍ ከጸጥታ ኃይሉ ጋር በመቀናጀት አካባቢያቸውን በንቃት እየጠበቁ መሆናቸው ተናግረዋል። ምንሻ ነኝ እንደኔ እንደ ሰፈሬ ነው የመጠበቅ እንደኔ ድርሻ አለብኝ፣ ድርሻዬን እወጣለሁ። ሞባይል ሲሰርቁ ይዘናል። እንደገና ደግሞ ሌሎች ልጆች፣ አንድ ህፃን ልጅ ራቁት አድርገው አምጠው ሰፈራችን ሊዘርፍ ሲል እሱም ተይዟል። ከዚያን ወደዚህ በዚያን አካባቢ ጠንካራ ጠባቂዎች ናቸው ስለተባሉ ከላይ ዘርፎ የሚመጡ ሌቦች ሁሉ ወደኛ ሰፈር አይገቡም። ሌሊትም ይሁን 10 ሰዓትም ይሁን 6 ሰዓትም ይሁን በዚያ ሰዓት ሰፈር ደርሳለሁ። ኃይል ማያስፈልገኝ ከሆነ ለፖሊስ እደውላለሁ። በእኔ ኃይል የሚፈታ ከሆነ እዚያው አስቀምጫለሁ። እንዲህ አድርገን በእኛ በኩል ያለ ነገር በምንም ታምር ይበል የሚሰኝ ቢደነቅ ሰፈር ነው ያለው። ነዋሪዎቹ አካባቢያቸውን በንቃት ከመከላከል ጎን ለጎን አሸባሪ ቡድኑ አማራና ኢትዮጵያን ለመበተን የከፈተውን የህልውና ጦርነት ለመመከት እየሰሩ መሆናቸውን ተናግረዋል። ለህልውና ዘመቻ የሚያደርጉትን ድጋፍ አጠናክረው መቀጠላቸውን በመግለጽ ሰራዊታችን ጠንካራ ሰራዊት እንዲሆን እየተከተልን መደገፍት ወደ ግንባር ለሚሄዱት ወንድሞቻችን በቀበሌ ደረጃ አሁን ምግብ እያዘጋጀ ነው። በተለያየ መልኩ ዝም ብለው እንዲሁኗል ብለው የሚያናፍሱ ወሬዎችን ተምንጩ አምጡ ምንድናችሁ እያልን በመቆጣትና በመቆርቆብ በማስቆም በእንደዚህ ላይ እየሰራን ነው ያለ። ከዚህ በፊት የወንጀል ስጋት የነበረባቸው የስርቆት ወንጀል የነበረባቸው ቦታዎችን ጥበቃ ተደርጎ አሁን ሲሰረቁ የነበሩ ወንጀሎች ቆመዋል። የተከፈተውን ጦርነት ከመመከት ባሻገር የልማት ተግባራት እንዲቀጥሉና ወንጀሎች እንዳይከሰቱ የተቀናጀ የማህበረሰብ አቀፍ ወንጀል መከላከልን ተግባራዊ በማድረግ በከተማው ወንጀል እንዲቀንስ እየተደረገ ነው ያሉት ደግሞ የቡሬ ከተማ አስተዳደር ፖሊስ ጽህፈት ቤት አንደኛ ፖሊስ ጣቢያ ኃላፊ ምክትል ኮማንደር አዱኛ ምጥቁ ናቸው። ጎን ለጎን እየመከትን ልማታችን ግን እንዳይደናቀፍ ተጠናክረን እንሰራለን። አካባቢያችን ሰላም ለመጠበቅ በሌሎች በጦርነቱ ጉዳይም የማህበረሰብ ምክክር ለማድረግ ማህበረሰብ አቀፍ በዓላት በሁሉም ቀበሌዎች 100% አክብረናል። ሰው መግደል ወንጀል ፍጹም የለም በከተማችን። ዋና ዋና ወንጀሎች፣ አጠቃላይ ወንጀሎች ቀንሰዋል። የተሻለ ሰላም አስፈንናል። የተከሰተውን ወቅታዊ አግራ የጸጥታ ችግር ምክንያት በማድረግ ህብረተሰቡ አካባቢውን በንቃት እንዲጠብቅ በዞኑ በሁሉም አካባቢዎች የማህበረሰብ አቀፍ ወንጀል መከላከል ውይይቶች እየተካሄዱ መሆኑን የገለጹት የምዕራብ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር ቀለሙ አሰጋ በበኩላቸው አካባቢን በንቃት መጠበቅ ሌላኛው ትግል ነው ብለዋል። ችግሮቹ ግንባር ላይ ብቻ ሳይሆን መሀል አገር ላይም ችግር ሊከሰት ይችላል ብሎ ህብረተሰቡ ጋር ተቀናጅቶ የጋራ ስራ መስራት ያስፈልጋል። የጸጥታ መዋቅሩ 24 ሰዓት እየሰራ ያለ ቢሆንም የበለጠ ከዚህ በላይ አጠናክሮ የስጋት ቦታዎችን ለይቶ በጋራ ተቀናጅቶ በፓትሮል በመስመር ፍተሻ አጠቃላይ በእንቅስቃሴ በመረጃ የተሻለ የተጠናከረ ህብረተሰቡ ጋር ትስስር መፍጠር አለበት። ህብረተሰቡን ማንቃት መቻል አለበት። ህብረተሰቡ ደግሞ ለዚህ የጸጥታ ስራ በፖሊስ ወይም በሆነ አካል ብቻ የሚቆም ስላልሆነ እያንዳንዱ ሰው የጸጥታ ሰው ሆኖ መረጃ በመስጠት አጠቃላይ ድጋፍ በማድረግ ምክረ ሀሳብ በማቅረብ የተለያዩ ነገሮችን በመምከር እያንዳንዱን ነገር ከመንግስት ጎን ወይም ጸጥታ መዋቅሩ ጎን ሆኖ በጋራ መስራት ይገባዋል። ለዚህም ትብብሩን ህብረተሰቡ ከዚህ በፊት ያደርግልን እንደነበረው ትብብሩንና አጠቃላይ ተሳትፎውን እንደሚያደርግ ሙሉ ተስፋ አለኝ። ህብረተሰቡም ከጎናችን እንደሚሰለፍ እርግጠኛ ነኝ። ግንባር ላይ እየተደረገ ካለው ጠላትን የመደምሰስ ተግባር ባሻገር በሁሉም የክልላችን አካባቢዎች ወንጀሎች እንዳይከሰቱ የተቀናጀ የማህበረሰብ አቀፍ ወንጀል መከላከል ተግባራትን ለማጠናከር
እየተሰራም ነው። ዛሬ ወር ሙሉ መሆነ ይዛ እንዲቻለችው ሰዓት አግዛ ከሰዓት መሳተም ይፈራጥር ትንሽ ለምሶ የማይጠረጥር አሁን እንደምትነት እንደተንዛ ትግሉ አርጋይ ማያስልካ መሰረታዊ ወታደራዊ ስልጠና ሲከታተሉ የቆዩት የደሴ ከተማ ነዋሪዎች ስልጠናቸውን አጠናቀው ተመርቀዋል። የስልጠናው ተሳታፊዎች አሸባሪው ህዋት የከፈተብንን ወረራ ለመመከት የሚያስችለን ሆኖ አግኝተናል ብለዋል። ተነግ ወይም ጁንታው ሀገራችንን ወራለው ተአማራ የማወራረዶ አለኝ ብሎ መልእክት ሲያስተላልፍ ቦኔና በሙሉ ልብ ነው ተነስቼ መዝገባውን ተመዝግቤ ስልጠና ያወሰድኩት። መቼም ቢሆን የሚያወራረደው ነገር አይኖርም እናወራርድበታለን እንጂ ምናልባት ታሪክ በውሸት ተሰርቶ ያቀም በእውነት ነው። እውነት ደግሞ ያማራ ነው። ይሄ ልምድ ነው ከበፊቱም ማለት ነው። ስለዚህ ወታደራዊ ስልጠና ወስጄ ዛሬ ተመርቄያለሁ። ስለዚህ በሚተላለፈው በሚደረገው ነገር ሁሉ ተሰልፌ ግንባር መዋጋት ካለብኝ ግንባር ለመሄድ ዝግጁ ሆኜ ወስኜ መጥቻለሁ። የደሴ ህዝብ እንኳን አሁን ህዋት ስልጣን ላይ በነበረበት ጊዜም ለመብቱ ሲታገል ቆይቷል ያሉት ሰልጣኞቹ ባገኘነው ዕውቀት የተጋረጠብን የህልውና አደጋ ለመመከት ዝግጁ ነን ብለዋል። ደሴ ከተማ በ1997 ለጁንታው እጅ ሳንሰጥ ሳንበረከክ ድምጻችንን ስናሰማ ቆይተናል። ወደፊትም አንበረከክም፣ አሁንም እጅ አንሰጥም። እንታገላለን፣ ግንባር እንሰለፋለን። ወጣቱም ከኛ ጎን፣ ሴቱም ከኛ ጎን ሆኖ ወደፊት ትግል ለኢትዮጵያ ለደሴ ህዝብ እላለሁ። አካባቢያችን ከሰርጎ ገቦች ነቅተን ከመጠበቅ ጀምሮ ግንባር ድረስ ዘምተን ድል ለማድረግ ተዘጋጅተናል ብለዋል ተመራቂዎች። ሄላዎች ደውቁ በብቃት ነን እየፈተሽ ፖሊስም ገብቶ ድረስ የምትጠረጠሩትን እያያዝን ወለባምባ ለከተማ ፖሊስ ጣቢያ እያስያዝን ነው እና አሁንም ወደፊትም በቃ ጠንክረን እንሰራለን። ሁሉም ዝግጁ ሆነው ወደ ግንባር ነው። ግንባር ለዚህ ብቻም ሳይሆን ግንባርም እስከምንገባ ድረስ ትጥቅ ብቻ ነው የምንፈልገው እና እዛ አካባቢ ያለው ሁሉም በወኔ ተነስቷል። ከእንጅባራ ከተማ ስንዴ ጭኖ ወደ ቡሬ አቅጣጫ ይጓዝ የነበረ ኤፌሳር የጭነት ተሽከርካሪ ምዕራብ ጎጃም ዞን ቡሬ ከተማ በተለምዶ ውዴ አደባባይ ሲደርስ መስመር ስቶ በመውጣት የባጃጅ ፌርማታ ላይ ተሳፋሪ ይጠብቁ ከነበሩ ባለሶስት እግር ባጃጅ ተሽከርካሪዎች ጋር በመጋጨቱ የተፈጠረ መሆኑን የከተማ አስተዳደሩ አንደኛ ፖሊስ ጣቢያ ኃላፊ ምክትል ኮማንደር አዱኛ ምትኩ አስታውቀዋል። በተፈጠረው አደጋ መንገድ ላይ የነበሩ የስምንት ሰዎች ሕይወት ወዲያውኑ ሲያልፍ፣ አራት ሰዎች ደግሞ ከባድ ጉዳት ደርሶባቸው ሕክምና እየተደረገላቸው መሆኑንም ተናግረዋል። በቀጥታ ከዛ እየተመዘገዘገ በከፍተኛ ፍጥነት ሲመጣ ከሱ ፊት ለፊት አቅጣጫ የቆሙ ሁለት ሶስት ባጃጆች እና ሌሎች መንገደኛ ተሳፋሪዎች ቆመው ነበር። በቀጥታ ይሄ መኪና መንገድ ስቶ በባጃጆች እና በመንገደኞች መካከል ላይ በእነሱ ላይ በመውጣቱ ምክንያት ያው ከፍተኛ ጉዳት፣ በጣም ዘግናኝ አደጋ እስካሁን በቡሬ ከተማ ታይቶና ተከስቶ የማይታወቅ የህፃናትን ህይወት ጭምር የቀሰፈ ከባድ አደጋ ሊደርስ ይችላል። በዚህ አደጋም ያው ፊት ለፊት እንደሚታየው አንዲት ባጃጅ ሙሉ በሙሉ ዳሜጅ ሆናለች። ሌሎቹ ሁለቱ ባጃጆች ከፍተኛ ጉዳት ደርሶባቸዋል። ግን በባጃጅ ውስጥ ተሳፋሪ የነበሩት የገጠርና የከተማ ሰዎችን አሁን በመለየት ላይ ነው ያለነው። በከፍተኛ ሁኔታ በመጎዳቸው ምክንያት የስምንት ሰዎች ህይወት አልፏል። የከተማው ነዋሪዎች በቦታው በተደጋጋሚ ትራፊክ አደጋ እየደረሰ በመሆኑ የከተማ አስተዳደሩ ለባጃጅ ተሽከርካሪዎች የተለየ ፌርማታ እንዲያዘጋጅ ጥያቄ ማቅረባቸውን ተናግረዋል። ችግሩ የሚመነጨው ከሶስት አካላት ነው። የመጀመሪያው ችግር ፈጣሪ ህዝቡ ነው በራሱ፣ ሁለተኛው የባጃጅ አሽከርካሪዎች ናቸው፣ ሶስተኛው ከተማ አስተዳደሩ። ህዝቡ መታጠፊያ መንገድ ላይ ሆን ብሎ በሚመስል መንገድ የሚቆምበት ሁኔታ አለ። የባጃጅ አሽከርካሪዎች ብዙ ጊዜ የመሰልጠን ችግር አለባቸው። እንደገናም ደግሞ መታጠፊያ መንገድ ላይ አሁን እዚህ የምታየው ከላይ ተንደርድሮ የሚመጣ መኪና የሚዛወርበት ቦታ ነው። እዚህ ላይ ነው ተደርድረው የሚቆሙት። ይሄንን ደግሞ ስምሪት በመስጠት በኩል ከተማ አስተዳደሩ ከፍተኛ የሆነ ችግር ነው ያለበት። እዚህ አይሰለፉ ብለን ጠይቀናል። እዚህ ዋርካው ጋር እንዲሰለፉ ጠይቀናል። ግን የከተማ አስተዳደሩ ችግር ነው፣ ማሰማራት አልቻለም እና ለአደጋ እየተጋለጠ ያለበት የትራፊክ ፍሰት ጠባብ ነው። ያ አደጋው ከፍጥነት ወሰን በላይ በማሽከርከር የተከሰተ መሆኑን ያረጋገጡት የጽህፈት ቤት ኃላፊው ምክትል ኮማንደር አዱኛ ምትኩ በአካባቢው በተደጋጋሚ ለአደጋው መንስኤ የሚሆኑ አስተዳደራዊ ችግሮችን ከመፍታት ባሻገር አደጋው እየደረሰ ያለው ከፍጥነት በተጨማሪ በመንገዱ ጠመዝማዛነት በመሆኑ አሽከርካሪዎች ጥንቃቄ እንዲያደርጉ አሳስበዋል። በቡሬ ከተማ በተደጋጋሚ የሚደርሰው የትራፊክ አደጋ አሳሳቢ የሆነ ነው። ባለፈው 2013 በጀት ዓመት ብቻ 24 አደጋ የተከሰተ ሲሆን ይህ ቁጥር በ2012 ዓ.ም ከነበረው
በጥፍ ጨምሯል።